እንደምን ዋላችሁ ደህና ዋላችሁ ወይ ወደ ሰውነት እንኳን ደህና መጣችሁ መቼም በቃ ዝም ብዬ ብቅ እላለሁ አንዳንዴ እንደዚህ አይዲያ ሲመጣልኝ ማለት ነው ቆንጆ ሆኛለሁ ዛሬ አበባ እኮ ነኝ እኔ ሄዳችሁ ዛሬው ርዕሳችን ቆንጆ ማን ነው ይላል የሆነ ኮመንት አየሁና መቼም በኮመንት ነው እኔ እንትን እምለው ትዝ የሚለኝ የሆነ ሀሳብ የሚመጣልኝና ከዛ ወዲያው በቃ ቪዲዮ ቀርጸዋለሁኝ ላይቭ ለመምጣት እንኳን ያው ወሬ ስለምወድ ወሬኛ አይደለም እዛው ቀራለሁ ብዬ ነውና ቆንጆ ማን ነው ቆንጆ በኔ ቆንጆ ቆንጆነቱን ያመነበት ሰው ነው ሁሉም ሰው ቆንጆ ነኝ ይላል ግን ቆንጆነቱን ያመነበት እና ቆንጆ ነኝ የሚል ሰው የተለያየ ነው አይደል በእግዚአብሔር ሁላችንም ቆንጆ ነን ያው ሰው ነው ሳምርዬ ትበልጣለች እንትና እየተበልጣለች ከሳምርዬ እንትና ትበልጣለች እያለ የሚያበላልጠን እና ውድድር ውስጥ ሳንገባ ቆንጆነታችንን ካመንበት በእግዚአብሔር ከተማመንን ማለት ነው ሁላችንም ቆንጆ ነን አንዳንዴ ደግሞ አለ አሁን ለምሳሌ እኔ በኮመንት ያየሁት በምን እንደተነሳው ልንገራችሁ ቆንጆ ነኝ አልኩኝ ያው ላለው አይደል ከዛ ጉረኛ አለኝ እና እኔ በምን አሰብኩት መለስኩለት ለልጁ ምን ብዬ መለስኩለት እቺ ነገር ትምህርት ሆናችኋለች ብዬ ነው ቆንጆ ነኝ ስል ኧረ ሰው ይበልሽ እንጂ አንቺ እንዴት እንደዚህ ትያለሽ ጉረኛ ነሽ አለኝ ከዛ ከሰው ለምን አፕሩቫል እጠብቃለሁ ራሴን በራሴ መድኃኒዓለም እኮ አፕሩቭ አድርጎኛል ራሴን በራሴ ኦልሬዲ እግዚአብሔር ቆንጆ ፈጠርኩ ብሎ ፈጥሮኛል እና እጅና እግር ባይኖረኝ ኖሮ ወይ አፍንጫዬ እንደሆነ ነገር ቢሆን ወይ አይኔ እንደሆነ ነገር ቢሆን ቆንጆ ነኝ ብል እንደ ኮንፊደንስ ነበር የሚቆጠረው አይደለም ልክ አይደለም ልክ እና ግን አሁን እነዚህ እግር የለም ምናምን እምላችሁም ሙሉ ሰዎች አይደሉም ለማለት ፈልጌ አይደለም ሙሉ ሰዎች ናቸው ሁላችንም ሙሉ ሰዎች ነን ግን ሰው የሚመዝነን በጭንቅላቱ ነው ለማለት ፈልጌ ነው አሁን በህብረተሰብ እንደዚህ ቆንጆ የተባሉ ሰዎችን ያው በህብረተሰብ ቆንጆ ነኝ አይደል አሁን ብዙ ሰዎች ይሉኛል አንዳንድ ሰዎች ደግሞ አይሉኝም ግን አስቀያሚ ሲሉኝ እኔ አላምናቸውም መልኬ እንዲህ ባይመስልም ነው የምላችሁ ሐቃቁን ነው የምነግራችሁ በጭቅራቴ ማስበው መድኃኒዓለም ያውቀዋል እንግዲህ ለምን ዋሻቸዋለሁ እና ሰልፍ ኮንፊደንስ ወይ በራስ መተማመን እንደውም እንደዚህ በህብረተሰብ ቆንጆ የሚባሉት ሰዎች ላይ ብዙ አይታይም የእውነት ለመናገር ከሆነ ሰልፍ ኮንፊደንስ እንደዛ እንትን አይታይም ሰልፍ ኮንፊደንስ ማየው በህብረተሰብ አይደለም የሚባሉ ሰዎች ላይ በጣም ትልቅ ኮንፊደንስ አያለው ወይ የራሴን ፐርሰፕሽን ሊሆን ይችላል የራሴን ማስተሳሰብ ሊሆን ይችላል እና በዚህ ጉዳይ ላይ ምን ትላላችሁ የራሳችን አስተሳሰብ የራሳችን አስተያየት ነው ሁሉም ሰው ቆንጆ እንደሆነ እናምናለን ራሳችንስ በራሳችን የኔ ቆንጆ ስታምሪ እንላለን ወይስ ከሰው እንጠብቃለን ቆንጆ እስከምንባል ድረስ ጉረኛ እንዳንባል ማለት ነው እንደ ሳምርዬ እና ግን ልጁ እንደዛ ኮሜንት ካረኩለት በኋላ አሁን እጅ ባይኖረኝ ኖሮና ወይ የሆነ ነገር ባይኖረኝ ኖሮ እና ራሴን ቆንጆ ነኝ ብል እንደ ሰልፍ ኮንፊደንስ ነበር የምትቆጥረው ስለው አው በጣም ይቅርታ ኢሞሽናል ሆኜ ነው ኮሜንት ያረኩት አለ ትልቅ ሰው ማለት ነው በጣም ትልቅ ሰው ይቅርታ የሚጠይቅ በጣም ትልቅ ሰው ነው እና ቆንጆ ነኝ ብሎ የሚያስብ ብቻ ሳይሆን ለሰውም የሚያወራም ብቻ ሳይሆን ያመነበት ነው ቆንጆ
እና እመኑ ቆንጆ ናችሁ። መድኃኒዓለምዬ አይሳሳትም። ሁላችንም ቆንጆ ነን። እሺ የኔ ማር ወለዶች ደህንኩን ነገር ደግሞ ሮብ እንገናኛለን። ላይቭ እመጣለሁ። ባይ